በመጀመሪያ የምንለማመደው ቀደም ብዬ እንደነገርኳችሁ ቀለል ያለ ነው። ሽ በሚል ድምፅ እያወጣን ነው። ይህንን ለመስራት ኪቦርዳችን ላይ አንድ የዲስኮ ቢት እንመርጣለን። እዚህ ጋር ያዘጋጀሁት አለ። እሱን ከፍቶና ከእሱ ጋር አራት ጊዜ ወይም ደግሞ አራት ቢቶችን አንድ ባር እሰራለሁ። ከእንደገና አርፌ ከእንደገና አንድ ባር እያደረግኩኝ እሰራለሁ ማለት ነው። ሰላም ይብዛላችሁ የተወደዳችሁ የሁለት አዲስ ቤተሰቦች፣ እንዴት ናችሁ? ሰላም ነው? ተክሌ ብርሃነ መስቀል ነኝ። ዛሬ በ22 አዲስ ላይ ይዤላችሁ የቀረብኩት የቮካል ትምህርት ነው። የቮካል ትምህርት እንግዲህ ካቀረብኩ ትንሽ ቆየት ብያለሁ። አሁን የጊታር ትምህርት እንዲሁም የኪቦርድ እና የሙዚቃ ቅንብር ትምህርት እያቀረብኩ ነው ያለሁት። የቮካል ትምህርት ረስቸው ሳይሆን ትንሽ ክፍተት የፈጠርኩት በስራ መደራረብ ነው። አሁን ግን የቮካል ትምህርት ደግሞ ከዚህ በኋላ በተከታታይ ይዤ እቀርባለሁ። ፕራክቲካል እንደዚሁ ከድምፃውያን ጋር አብሬ እየሰራው የማቀርበው ይኖራል። እንዲሁ ደግሞ የቮካል ዋርማፕ የማሟሟቂያ ልምምዶችንም ደግሞ ይዤላችሁ እቀርባለሁ። የዛሬው በቴነር የድምፅ ሬንጅ ላይ ለሚገኙ ለወንድ ድምፃውያን የሚሆን ነው። እንዲሁም ባሪቶንም ቤዝም በዛ የቮካል ሬንጅ የሚገኙ ወንድ ድምፃውያን እንዲሁ ይህንን ልምምድ አብረው መለማመድ ይችላሉ። እንዲሁም ሴት ድምፃውያንም መለማመድ ይችላሉ። ግን ድምፆቹ በአብዛኛው ለምሳሌ ያክል ቴነር የቮካል ሬንጅ የምንለው ከኤ ቱ እስከ ሲ ፋይቭ ወይም ደግሞ አንዳንዶች ደግሞ ከቢቱ እስከ ሲ ፋይቭ ወይም እስከ ቢ ፎር ድረስ እስከዛ ድረስ ነው የሚሉት። አብዛኞቹ እንግዲህ ከኤም የሚነሱ እና እስከ ሲ ድረስ የሚሉ አሉ። ስለዚህ እኛ ከሲ እስከ ሲም ያሉትን ድምፆች እንለማመድባቸዋለን። ይሄ ድምፅ ደግሞ የቤዝ ድምፅ ቮካል ሬንጅ ውስጥ የምትገኙ ሰዎች የእናንተም ድምፅ እዚህ ውስጥ አለ። የባሪቶን ድምፅም ላይ ያላችሁ ቮካል ሬንጅ ላይ ያላችሁ የእናንተም ድምፅ በዚህ ውስጥ አለ። ስለዚህ የተወሰኑ ድምፆች እናንተም ጋር ሼር የምታደርጉት ስላለ ይህንን ልምምድ አብራችሁ መለማመድ ትችላላችሁ። እንዲሁም ሌሎች ልምምዶች አሉ፣ የማሟሟቂያ ለምሳሌ ያክል ሽ በሚል የምንለማመድ አለ። ሽ ሽ እያለን እንለማመዳለን። ሌላው ደግሞ ምንለማመድ አለ። ሽ ሽ እያለን እንግዲህ አየር ስናወጣ በዲያፍራማችን እገዛ እንደዚህ ቁርጥ ቁርጥ እያደረግን እያያዝን ነው። ስ የሚለውን ደግሞ እንደዚሁ ብሪዚንግ ኤክሰርሳይዝ ላይ ሰርተነዋል። እነዚህ ልምምዶች ሁሉ ለወንድ ለሴት ተብሎ የሚለዩ አይደሉም። በእርግጥ ግን ድምፆቹ በዛ ሬንጅ ላይ ያሉ ድምፆችን ነው የምጠቀመው ለማለት ነው። ሁላችሁም ብትመለከቱ ትጠቀምበታላችሁ። አዲስ የሆናችሁ ለዚህ ቻናል ሰብስክራይብ አድርጉ። የዩቲዩብ ቤተሰቦች እናንተ ላይክ፣ ሼር ለሌሎች ሰዎች ቪዲዮን አጋሩ። አሁን ቀጥታ ወደ ዛሬው ትምህርት እንሄዳለን። በመጀመሪያ የምንለማመደው ቀደም ብዬ እንደነገርኳችሁ ቀለል ያለ ነው። በሚል ድምፅ እያወጣን ነው። ይህንን ለመስራት ኪቦርዳችን ላይ አንድ የዲስኮ ቢት እንመርጣለን። እዚህ ጋር ያዘጋጀሁት አለ። እሱን ከፍቶና ከእሱ ጋር አራት ጊዜ ወይም ደግሞ አራት ቢቶችን አንድ ባር እሰራለሁ። ከእንደገና አርፌ ከእንደገና አንድ ባር እያደረግኩኝ እሰራለሁ ማለት ነው። እንግዲህ ልክ አሁን እንዳልኩትኝ ሽ በሚል ድምፅ ከሪትሙ ጋር ለተወሰነ ደቂቃ ይህን ትሰራላችሁ። ከዛ ደግሞ አሁን ደግሞ ወደ ሳምባችን ውስጥ ያስገባነውን በቂ የሆነ አየር እያወጣን እንሰራለን። ስ በሚል ነው የምንሰራው። ይህን ልምምድ ስንሰራ አራት ባር በየአራት ባሩ ነው የምንሰራው። አራት ባር እንሰራለን።
ከዛ ረፍት እንወስዳለን። ከዛ አራት ባር እንሰራለን። እስኪ በቃችሁ ድረስ ይህንን ደግሞ ትለማመዳላችሁ። አሁን በዚሁ ሪትም አብረን እንስራ። አሁን ደግሞ የድምፅ ልምምድ ነው የምናደርገው። የስኬሉን የመጀመሪያ ድምፅ ቶኒኩን እና እንዲሁም አምስተኛውን ድምፅ እያወጣን እንሰራለን። ሁለቱን ድምፅ እንግዲህ ቀደም ብዬ እንደነገርኳችሁ በቴነር የቮካል ሬንጅ ውስጥ የሚገኙ ድምፆችን ነው የምንለማመደው። ከቢቱ እስከ ቢ4 ወይም ደግሞ ከሲ3 እስከ ሲ5 ድረስ ያሉ ልምምዶች እናደርጋለን። አሁን ቀለል እንዲለን ከሲ3 ተነስተን እስከ ሲ5 ያለውን እንለማመዳለን። እንግዲህ እናንተ የጎደሉትን ድምፆች ትሞላላችሁ ማለት ነው። እንግዲህ ከመጀመሪያው እስከ መጨረሻ ያሉ ድምፆችን ትለማመዳላችሁ። ይሄ በቴነር የቮካል ሬንጅ ውስጥ የሚገኙ ድምፆች ናቸው እነዚህ ድምፆች። ዛሬ ይዤላችሁ የመጣሁት ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። በቀጣይ ሌላ እንደዚሁ አስተማሪ የሆነ ቪዲዮ ይዤላችሁ እስክቀርብ ድረስ እስከዛ ሰላማችሁ ይብዛ። ቻው።